ሶረሬ ግሮሰሪ ከውጭ ሀገር ወይም ከሀገር ውስጥ ኢትዮጵያ ለሚገኙ ወዳጅ ዘመድ አስቤዛና ላቂ እቃዎችን ሶረሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ እቃውን እናደርሳለን። በብር፣ ዶላር፣ ዩሮና በየትኛውም ሀገር ገንዘብ ሶረሬ ስቶር ላይ መግዛት ይቻላል። መላኪያ ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የመክፈያ ገጹ ላይ ቢሊንግ አድራሻ ላይ የራሳችሁን ሼፒንግ የሚለው ላይ ደግሞ የቀው ተረካቢ አድራሻ አስገቡ። አድራሻ፣ ፖስታ ኮድ ወይም ሌላ መረጃ ካላወቃችሁ 0 የሚል በማስገባት የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። የመክፈያው ገጽ ቼክ አውት ፔጅ ላይ ማስታወሻ መጻፊያ ቦታ ስላዘጋጀን ተጨማሪ ስልክ ቁጥር ወይም የተለየ የማድረሻ ትዕዛዝ ካላችሁ መረጃውን ጻፉ። ስልክ ቁጥር ኢትዮጵያ 0953 98 8777፣ አሜሪካ +1310 570 9291 ይደውሉ። ሶረሬ ግሮሰሪ። እመይ አሬ እመይ አሬ ሌር ነው ወዲህ ከምትለው እቱስ ቁጭ ብዬ ወጣ ጡረተኛ ከመባል ወጣ ብዬ ስራ ፈለግ አድርጌ ሁልጊዜ ስራ ፍለጋ ነው የሚሄደው ትላለህ። ስትመለስ ግን ስራ ሳይሆን ይችን የጫማ ሽታ ነው እንደምትመለስ ያለው ማማሩ ማለት ታዲያ ያለ እንዴት እንዴት ስንቱ መሰለች በባዶ እግሩ ስራ ለማግኘት የሚንከራተት። እኔስ ገንዘብ ባላመጣም ይኸው የጫማ ሽታይን ይዤልሽ መጣ። ቆይ አንተ ግን ለምን አባትህ የሚልህን አሰማ? አባቱ እኮ ናና እኛ ጋር ስራ እንደተመዝገብ ብለዋል። እኔ ፖሊስ ነው ምን ያሳለም? አባቱ እኮ እንደሱ ጀግና ፖሊስ እንድትሆንለት ነው ቁጥቁጦ ያሳደግ። አልጸደቅኩለትማ። እዛ ላይ እኮ አሁንም አገሪቷ ሰላም ሆናለች። ሌባ የሚባል ጠቅላላ ታስሯል እና መንግስት ቤት ድጋሚ ተቀጥሬ የመንግስት ጡረተኛ ደግሞ ሁሉ አንተ ናት ያልቅም። ይልቁን ለአባትም ሳቋጥሬለታለሁ በዛው ስተርፍ አድርስለት። ፈሪ ፈሪ ለእናቱ እስኪ አንቺ ፍትፍቱ ታሚ ትናንት ማሆን እኮ አልተካፈለ ነቀዝ። ምን አለ አንዳንዴ ብትረሳ የሆንክ አስተዋሽ ነገር ምን ይመስላል በእናትህ? ጋዜን ለአንተ መቶ ለአንተ መቶ ሌላ አንተን መቶ አብረናል እንዲሰራ ነው። ለምንድን ነው እኩል እኩል ማንካፈልም? ምንድን ነው ያልከው? እንካፈል እኮ ነው ያልኩት። ሌላ ነገር አንተ ደፍረህ እኔን የኢንስፔክተር ተግባሩን ልጅ ተናገርክ። መልስ መለስክልኝ። አንተ ደፍረህ አባቴ እኮ ኢንስፔክተር የሆነው ከመሬት ተነስቶ አይደለም። ስንት ኮንስታብሎችን ስንት ሳጅኖችን ጨፍልቆ ነው። እኔ መቼ አሁን ስለ አባት ጠየቁ? ጆሮህን ይዤ ሁለተኛ ሶስተኛ ፖሊስ ጣቢያ እያልኩ ሳላንከራትት ከፊት የተነስ በኪሎ ይሆንልኝም ካልክ 4 ኪሎ 5 ኪሎ እያልኩ ሳላንከራትት ተነስ ከፊት ተነስ ተነስ ከፊት ሄድ መዳጥ ነበር። ይሄ ዳጣ ነው አቃጣይ ነገር ነው። ልዳጠው ናጠው ብለህ በግሮደን ይግፈው ግባው
ለምን እሺ ብለሻቸው ወደ ቤት አትገቢ? ይሄንን ጥቁር ልብስስ እስከመቼ ለብሰሽ ትኖራለሽ? የባሌ ገዳይ እስኪያዝ እሱን እኮ ፖሊሶች እየተከታተሉት ነው። ታይዞ ደግሞ ለፍርድ መቅረቡ አይቀር። እነሱ ካልያዙት ደሙ ፈሶ መቅረቱ አይደል? እነሱ ባይዙት መቼም አንደኛው ሲሞት ለፍርድ መቅረቡ አይቀር። እመኝም እንኳን የሰው ነፍስ ያጠፋ አይደለም የራሱንም ነፍስ ያጠፋ ሰው እሱ ዘንድ ሲሄድ የጁማኝ ታይቀር። ድሮም እኮ አንተ ከአባት ጾታውን ጀግንነቱን መች ወረስክን? አንቺ እንደምትፈልጊ እኮ ጀግና ፖሊስ ሆኜ የአባቴን ገዳይ ይዤ ባኮረሽ ደስ ይለኝ ነበር። ግን ደግሞ የአባቴን ገዳይ ይዛለሁ ብዬ እኔ ብሞትስ? አንቺ ሌላ ሀዘን ውስጥ አልኩሽ ማለት አይደል? እሱ ለአንተ ሲል መሞቱን ረሳሁ አይደል? ደግሞ ልንገር፣ የአባትህ ገዳይ ሳይያዝ እኔ ጥቁር ማላወልቅም ቤት ማልቀም። ስለዚህ ተነሳ ጭጭቀኝ ወጣልኝ ወጣልኝ በቃ። እንግዲህ ግምጃ ቤቱ የተገኘ 50 ለኔ 50 ላንተ አሃ 50 ላንተ አቺ ደሞ ላንተ 50 ለምሳ ፍታዊ ክፍፍል ማለት ያርል ቼክ ኤንድ ባላንስ ይሄማ ከገገማ ሰው የሚጠበቅ ግፋዊ ክፍፍል ነው አብሬ ለፍቼ ሰርቼ ሳንቲም ሰጠኝ ስታየኝ እኔ ቢጤ መስላለሁ እንዴ አሁን ገዘብ እየሰጠኛል አስጠኝ ድሮ ባባት ስልጣን ነበር መደነፉ አሁን ምን አባል ተመጣ ነው ያ ፊኛ ሲፈነዳ የሚሮጠውን ወንድም ምን ይዘው ልመጣ ነው ባበጠና በወፈረ መሰለ እንዴ አሁን ሌላ ነገር ሳይፈጠር ገንዘብን ሰጠኛል አስጠኝ። አረ ሰጣለሁ እንደዚህ ካስፈራራች እነት ሰጣው ስጣው በእነ ሰጣው ሰጣው። ግን ቆይ ለምን ልጨምር ፈልገ ነው ልጨምርል ግን ምጨምርል እሺ ምን ሆነ ነው እኔ ሜካፕ ተሰርቼ ነው እንድልህ ነው ወይኔ ታማ አባዬ ሞቷል ብለው ነው ደፈሩ እነባቢ ናቸው ሸቀልኩበትን ብር ከልክለው ይደበደቡ ቆይ ለስንት ነው ይመጡ መጀመሪያ ሲመጡኝ ሁለት ነበሩ ከዛ አንድ አምስት አንድ 10 እየሆኑ ይታዩን ጀመር በካልኩሌተር ነው እንደገቡልኝ ተባስተው እኮ ነው የሚታዩ እሺ ወይ እንዴት ነው ይመጣ ትንሱ አጠንጥኝ ሪዋይንድ አድርጌ እንድነግረን የፈለከው ቶ አሁንስ በዛ አባዬ ሞቷል ብለው ነው አይደል ሁሉም የተነሱበት? እጄ ማነቴን አሳያቸው። እና ለትመታቸው ነው መምታት መግደል መሸረፍ ነው። እሺ እውል ትንሱ በቃ አንዴ ሆኗል ብዙ እንዳትጎዳቸው እሺ ባክልክ። ስማ ያ ጥጋበኛው እንደም በረደልህ? አዎ ትንሽ በረዶ አርጎበት በረድ ብሎለታል። ለሌላ ጊዜ እንዳይሳሳት ግን ይወድ። ደህና አርከ ቆንጠጠ ምከሮሽ። አይ ካለ ደሞ ብብቱ ነው ጋልደና ሁሌ ሃይ እያለ ይደል። አይ እናንተ እኮ በደንብ አርጋችሁ መክራችሁታል። ያው ነገር ባይን ይገባል ይባል የለ በደንብ ባስገብታችሁለታል። ያው ሌላም ጊዜ ከተትላችሁ እንዳይለየው ለማለት ነው የመጣው። በደንብ እግረኛ በማይበዛበት በዜብራ በኩል ወስዳችሁ ችግር የለው። ለማንኛውም ግን አንተ ጂም ግባበት እሺ። አንተ እንደዚህ ሰራ ያው ያነበብክ ይደሃል እንደውም አስተዋወሳችሁ ይገባል
ሰላም ግቡ። አረ ነገር የአካባቢው ሰው ሁሉ በቆሻሻ ሲያንበሸብሽ እናንተ ዝም አላችሁም ብዬ የለንም። ምነው በሰላም ማለት ማለቴ መቆሻሻ ቆማችሁ አይሻልም? ተው እንጂ እንተሳሰብ፣ በህልውናችንማ አትምጡብን። ቆይ ምን አጠፋን? በእናንተ መቆሻሽ ነው እኛ የሚከፈልን። እናንተ በጸዳችሁ ቁጥር እኮ እኛን ወደ ድህነት እየገፋችሁ። ቆሽ ምን ማድረግ አለብን? ተክታችሁ አካባቢ ማቆሸሽ ነው ለእኛ መትረፍ። እሺ ተክተን ለመቆሸሽ እንሞክራለን። እናመሰግናለን። በቃ እንደ ሃይላንድ ምንም እየጠጣችሁ ጣል ጣል አድርጉ። ጧት ጧት እየመጣን ጠይቅሻል። እሺ ባለ ዲግሪ ወይ ነጻው? እዚች ልጅ ላይ ግን ጆፌ ጥለሻላ። ሰው ባለው ነው ብዬ ነው እንጂ ሰንጋ ነበር የምጥለው። ቀልብሽን ከምጥይ ግን አቁብት አይዋጣሽ። በዚህ ዘመን እኔ አባት ሰውን ሰው ያደረገው ቁም ነውሽ እ ቆሻሻውጡ አንተ ከልጅነት ጀምሮ ፖሊስ እንደሆነ ትፈልግ ነው? እኔ ግን ፖሊስ መሆን አልቻልኩም። አሁን ደግሞ እናቴ በተራዋ ፖሊስ ሆኜ ያንተን ገዳይ እንዲይዝላት ትፈልጋለች። አሁንም መሆን አይመስለኝም፣ ምክንያቱም እኔ ለም ያልኩ ፈሪ ነው። የጀግና ልጅ እንዴት ፈሪ ይሆናል እያሉ ሰፈር ውስጥ ያምናሉ። ፈጣሪን እስኪ ከፈሪው ልብ አድርግልኝ ብዬ መርጬ ወሰድኩ ይመስል። አባሺ ንገረኝ፣ ምን ላድርግ? እማይ እንደሆነ ያንተ ገዳይ ካልተያዘ ወይ ደግሞ እኔ ፖሊስ ሆኜ ካላየች ሐዘኗን አታውቀውም። እሺ ንገረኝ፣ ምን ላድርግ? ፖሊሱ በቃ ፖሊሱንና እማዬን ከገባችበት ሐዘን እኔንም ከነባቢ ጉራ አገላገል። እኔ የነባቢ ጥፍጠፋም ሰልችቶኛል። ስማ፣ ፖሊስነት እኮ የተከበረ ሙያ እንጂ ቤተሰቦችን ከሌሎች የምጠብቅበት ተራዱል አይደለም። ወይ ለምን ካልሆነ አንተ ፖሊስ አቶ? አያያይ ትንሱ፣ እኔ መሆን አልችልም። እኔ ፖሊስ መሆን አልችልም። እኔ መሆን ከቻልኩ የፖሊስ ዱላ ነው መሆን የምችለው። ዱላ ደግሞ ሞልቷል። ስለዚህ እኔም ፖሊስ መሆን አልችልም። ትችላለህ፣ ግዴ ነው። እማዬን ከሀዘኗ የምትወጣበትና ይህንን ጥቁር ልብሷን የምታወልቅበትን ሌላ ዘዴ ይፈልግ። በቃ እኔ እሷን ፊት ማየት ሰልችቶኛል። ለማንኛውም ዛሬ እዚህ ቤት አላለሁ፣ ጓደኛዬ ጋር ነው ማለት። ትንሱ አልምዬ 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 እንኳን ደስ ያለሽ፣ እንኳን ደስ ያለሽ አልምዬ። እዚህ ቤት ዋይፋይ ያስገጥመናል ወይስ ከጎረቤት ነው? እንዴት ነው በኋላ ነው የጸለሽው? እንደዚህ በአንድ ቀን ከች ያለው ያንቺ ጸሎት፣ ፈጣሪ ጸሎትሽን ሰማሽ። እንኳን ደስ ያለሽ። አንተ ልጅ ምንድን ነው የምትቀባጥረው? እየቀባጠርኩ አይደለም፣ የአባዬ ገዳይ ተያዘ። ምን? አዎ ተያዘ ነው የምትለኝ? ተያዘ። አሁን የአባዬም ነፍስ በሰላም እረፍ ይላል አልምዬ። እንኳን አውሮ ደስ አለን አትይኝ? እንኳን አውሮ ደስ አለን ተመስገን አምላኬ፣ መቼም አስከፍተኸኝ እንደማትቀር አውቃለሁ። ተመስገን ተመስገን ጌታዬ ተመስገን። በልና እንሂዳ። ፖሊስ የት ነው የምትሄጂው? የምን ፖሊስ ጣቢያ ነው? የአባዬን ገዳይ ፖሊስ ጣቢያ ሄደሽ አቀባበል ልታደርጊለት ነው? ደግሞ የተያዘው ኬንያ ጠረፍ ነው፣ ይዘውት የሚመጡት ከሳምንት በኋላ ነው ተብሏል። አሁን ምን ያጣድፍሻል? ምዬ ይልቅ ፈጣሪሽን እርድ በይና መስገን። ድገሚባል ምዬ በቃሽ፣ ለዛሬ በቃሻል። ቀሪውን ደግሞ ሲመጡ አቀባበል እናደርግበታለን። አይሻልም? በቃ አሁን እንደዚህ ብቻሽን ጨጥጥ ማለቱን ተኛ። ነይ ወደ ቤት ነገሩ። ነይ ተነሽ። ተመስገን። ነይ እናቴ ተነሽ። ተመስገን። ነይ ተመስገን። ውይ ግን አንተ የእውነት ግን ሰምተሃል? አልምዬ፣ በገዛ ጆሮዬ በገዛ ጆሮዬማ አታጠራጥሬ። ከነ ኩኬ እኮ ነው የሰማሁት። ከነ ኩኬ እንዲች ብዬ እንኳን አልጠረኩም። ከነ ኩኬ ነው የሰማሁት። ነይ ተመስገን። አጥና ምራ ምንድን ነው ለዛ ጣፍ ይጠራል?
እንዴ? ምንድን ነው? በመጨረሻ የሰው ምክር ሰምተሽ ያንን ልብስ ቀየርሽው አይደል? የሰው ምክር ሰምተህ አይደለም እባክህ። የኔን ሰበር ዜና ሰምተህ ነው ልብሷን የቀየርሽው። የምን ሰበር ዜና? እንኳን ደስ ያለህ ልጄ፣ የአባት ገዳይ ተያዘ። ምን? አዎ ተያዘ። በምንድን ነው የተያዘው? በአስከፊ በሽታ ልበል? በፖሊስ ነዋ። ሌላ በምን እያዘን? ኬንያ ጠረፍ ላይ ነው አሉ የተያዘው። ኬንያ ጠረፍ ላይ ምን ሊሰራ ሄደዋል? ኑሮ ከብዶት መሮት ሊሰደድ ሲል ኬንያ ላይ በኢንተርኔራን ፖሊሶች ተያዘ። በኢንተርፖል ላሉ ብለናል። ያው ሁለቱም ላይ ኢንተር አላቸው። አንተ ቃሉ ምን አሸመደደ? ሆነ እማየንም አባየንም አታስደስታቸው? እንግዲህ ዛሬ የደስታችን ቀን ናት። ተጨቃጨቁ ትንሣኤ። ከዚህ በኋላ የፈለግከውን ስራ መስራት ትችላለህ። እሺ ፖሊሱ እያላስገድ። እሺ አንተ ደግሞ እባክህ እባክህ። ምን ነው እንዲችም መጠጣት ብቻ ተውል። አረ ችግር የለም አንዬ፣ አንቺ ብለሽ ያው ዛሬ ግን የቤተሰባችን ደስታ ያባየ መዳኝ መያዙ መጨረሻ ጊዜ ይቀመቀማላል። በኢትዮጵያ ብር፣ ዶላር፣ ዩሮ ወይም በየትኛውም ሀገር ገንዘብ በመክፈል የሶደሬ ደንበኛ መሆን ይቻላል። በውጭ ሀገር ገንዘብ ለምትከፍሉ ሰብስክራይብ የሚለውን በመጫን በክሬዲት ካርድ ወይም ዴቢት ካርድን በማስገባት በቀላሉ መመዝገብ ይቻላል። ለአንድ ዓመት በመክፈልም $20 ቅናሽ ያግኙ። ይኸውልህ የኔ ልጅ፣ የአባትህን ቁም ሳጥን ስከፍትና ዩኒፎርሙ ሳይ እሱ ያለ የመሰለኝ በቃ ተጨነቅኩ። ስለዚህ አንተ ጋር ይቀመጥ ብዬ ይዤው መጣሁ። ታዲያ እዚህ ተቀምጦ እኔም ከምሳቀቅብሽ ለምን ለልዋይ ሰተን እቃ እንቀይርበት? ወይም ደግሞ ለእኔ ብጤ ለምን አንሰጠው? ምን የፖሊስ ዩኒፎርሙ? እሱስ ቢሆን ተቀምጦ ምን ይሰራል? አባትህ እኮ በዚህ ዩኒፎርም ነው ስሙ ከመቃብር በላይ የዋለው። ነፍሱ ከመቃብር በታች የዋለው በዚህ ዩኒፎርም ነው። እሺ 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 ማይ አሳስከምቱ ያው አስከምቱ ችግር ምንም ችግር እንጂ ግን ምን አለበኝ በዚህ ዩኒፎርም የተነሳ ለሊቱ ሙሉ ስቃጅልሽ ነው ማለት እናንተንም ስበጠብጣችሁ ነው ማለት ቁም ግደለው ቁረጠው ሜቴክ ምናምን እያልኩ አላደ ምን አለበኝ አለቃ ወደዚህ መምጣት እኮ አልነበረብህም ከተማው ላይ አጠቃላይ ያንተ ፎቶ ተለጥፏል እንደ ፊልም ፖስተር ታዋቂ ሆኛለሁ በለኛ። ከይደው ደናና የሚያምሩን ፎቶዬን እንኳን መርጦ ቢለጥፉ ምን አለ? አሁን ይሄን ፎቶዬን ዲና ብታይስ? ሲም ፎቶው አስተላልፈው አይደል? አረ ለካ ታምራለህ። አትዋሽ! እኔ የሚዋሽ ሰው ነው? በዚህ አይነት የምታመጣልኝ መረጃ ሁሉ ውሸት ነው ማለት ነው? አንተስ? ይህን ፎቶ ውስጥ ይሁን አምራሉ አይደል? እዚህ ጋር አለቃ ታስጠላል። እኔ እውነት የሚናገር ሰው እዚህ አይነት በፖሊሶች ብትያዝ አንድም ሳታስቀር እውነቱን አፍረት ፍጠር ትነግራቸዋለህ ማለት ነው። እሺ አሁን ምን እንዳደርግ ትመክሩኛላችሁ? ሸቦ፣ እንደኔ ቶሎ ከሀገር ብትወጣ የተሻለ ይመስለኛል። እሺ ታዲያ ቪዛ የት አለች? የፍቅሬን አድራሻ ንገሩኝ። ሸቦ፣ የበፊት መኖሪያ ቀይራለች እኮ። አዲሱን አድራሻ በፍጥነት ፈልጋችሁ አግኙልኛ። አሁን እናመጣል። ታማን። እሺ ናምኝ። የፌዴራል ፖሊስ አባል በነበሩት በኢንስፔክተር ተግባሩ አማረ ህይወት ላይ የሚያጠነጥን ዶክመንተሪ ተዘጋጀ። ምንም እንኳን ኢንስፔክተር ተግባሩን የገደለው ተጠርጣሪ እስካሁን ድረስ ያልተያዘ ቢሆንም
በዚሁ ወደ ፖሊስ ቁጥር ማስተዋቂያ እመራቸዋለሁ። እተሱ ጊዜው አሁን ነው። ነገውን ሄደ ፖሊስ ጣቢያ ማመልከት አለብህ። እሺ ምን እየተሰማም ጀላለና ነው ማመልከት? ሞቷል ብላ አታመልከት? አክስም እሺ ስምን ማለበት? ትንሳኤ ተግባሩ አማረ ባራ ማስረጃ ጠፍተው በከሆነ ዛኛው ክፍል ሄዳ መልከት። አባባ ነው ጠፍተው በከሆነ የምትለው? አንተን ሰውዬ ሳታቅ ነው ፖሊስ ይሆንኮ? አዎ አላቃቸው። ምን ነው ሰውዬው በተደጋጋሚ ተያዘ ወንጀለኛ ናቸው እንዴ? ኢንስፔክተር ተግባሩ አማረ ይባላል። በቅርቡ ከስር ባመለጠ ወንጀለኛ ህይወቱ ያለፈ ሰው ነው። እኔ ደግሞ እሱ ልጅ ነኝ። የሱን አሪያ ለመከተል ፖሊስ ለመሆን ነው የመጣሁት። ወንድሜ የኛ ዓላማ ወንጀለኛን መያዝ እንጂ ያንተን ፍረት መቀነስ አይደለም። በዛ ላይ ደግሞ እድሜ ከ25 ዓመት አልፈዋል እኮ። በእድሜ በሰል ያለ ሰው አገኛችሁ ማለት አይደል? በእድሜ በሰል ያለ ሰው ደግሞ ስንት ነገር ይሰራል፣ ለእናንተም ይጠቅማችኋል። በልበል አቀልል። ቅጥሩ እኮ ለፖሊስ ኪነት ቡድን አይደለም። ውጣል። አሁን ደው እንደው ለዚህ ዩኒፎርማት በቃ ምንኛል ነኝ ከዚህ በላይ ምን ሰው አቁም ማለት ሌባውሉ እዚህ አለን ፓስፖርቱ ጨረሰ ሰው ሻይ እንዳይጠጣ ሰሜ በሰሜ ለብሰ ፓብሊክ ሰርቪስ መስለኝ እንደ ለለ ነጭ ኮፍያ ጣል ባደረገብ ላዳው ነቆች እህ ማለክራት እለ ያስበላል። አማኝ ወይ ሄሎ አለቃ እንኳን ደስ ያለ። እንኳን አሁን ደስ ያለ። ምን ተገኘ? ተበረከኝ ወለድኩ። የምን ኮንግራቹሌሽን? አረ አይደለም ዲናን አገኘናል። አረ በቃ አለበናት ይዘልኝና በእናት
እንዴት አርጊ? ማድረጉን ለኔቱ ማድርጋት ምን ይማቀው? ይዘልኝና ቢናዬን ይዘልኝና አለቃ ወደ ክሊኒክ ስገባ ነው ያየና ክሊኒክ ምን እርጉዝና ስማ አርግዛለሽ ነው አሮ ዶባዶ አረ አለቃ አረ እኛ አላየናት እባክህ እባክህ እንዳታምጥ ይዘልኝና ዲናዬን አንጣልኝ እሺ እሺ ስማ ተከትሏት ባናል ቆሻሻውቱ ቆሻሻውቱ አረ በእናትህ አንተ ቆሻሻውን አምጣው ሴትዮዋ በሯን ቆልፈውታለች ልብህን ቆልፈ ቆሻሻውን አንሳው በመንፈስ ትምጣለ አረ ምን አይነት ፎንቃ ነው በእናትህ ስራ መስራት አችልም ማለት ነው። ማነህ? ማለቴ እንዴት ነህ? አስቆምከው አይደል? በጣም ይቅርታ። ስሚ፣ የለበስኩት እኮ የዝናብ ልብስ አይደለም። ከዚህ በፊት እንተዋወቃለን? አዎ፣ እኔ አውቃለሁ። ቆሻሻ አስጣል? የምን ቆሻሻ እንዴ? ፖሊስ አይደለ እንዴ? አዎ፣ እሱማ። የፖሊስ ዋና ስራ እኮ ታዲያ ልክ እንደ ቆሻሻ ወንጀለኛ ማጽዳት። እንተዋወቅ፣ ዲና እባላለሁ። ትንሣኤ ማረግ የለ አለኝ። ትገዥኛለሽ? በጣም ተጫዋች ነህ። ይቅርታ፣ ትሸኘኛለህ? ትንሽ ስለፈራሁ ነው። ማን አባቱ ነው የሚያስፈራሽ? ስሚ፣ ኤን ዩኒፎርም ለብሰን ምን ዞረው እኮ ማህበረሰቡ በሰላም ወጥቶ በሰላም እንዲገባ ከጸረ ሰላም ኃይሎች ለመጠበቅ እቺን ዳርዳር ታናቃታል። ከዚህ ወደ ልትሄዱ እንደሆነ ይገባል። ይሄ በክትትል የደረስንበት ነው። ያለሙስናም ኮሽኝ ይሻል። ነይ ወደዚህ ነሽ? አይ ወደዛ ወደዛ ነው። ቃችን ይሄን ይመስላል። አንዳንድ ጊዜ እንደዚህ ተገናኝ ብንሸኛኝ ጥሩ ይመስለኛል። ስለሸኘኝ በጣም ነው ማመሰግነው። አንቺ ልጅ የሆነ የሰራሽ ወንጀል አለ ደግሜ ሳምሽ። ምን ነው ሰልሽ ብዬ ነው እንጂ አስደነገጥከኝ። ያው እዚህ ሀገር እንደጀመርን እንጨርሷለን የምትሉት ፈሊጣ ምታቸው የለ በዚሁ አልጋን ያዝ እንዳትይኝ። በላው ሊድና ሊባ ሀነዝ አለ እንደዚህ እንዴ? ሊባ መርፌ ነው ሊመሪት መርፌ ምታየው ማቅዲ ነይቷው ፖሊስ መቅደስ ማረምን አንነገረኝ። በሉሽ አመሰግናለሁ። ቻው። ይኸው እሺ፣ ዛሬ ተሸቀለው ላንተ መቶ ይሄው ላንተ መቶ ይሄው አንተን ግን መታው ነው። መታም ያበላ ዘንድሮ ልክ ነህ። ዘንድሮ እንደ ድሮ ጠብል። ዘንድሮ ይቅርታ ጊዜ፣ የመተሳሰብ ጊዜ። መተሳሰብ አለብን። እሺ ያዝ። እኔ እንደ ድሮ አይደለሁ። ሶሪ ብዬሻለሁ። እሺ አዲስ አበባ ውስጥ እንዳለሁኝ አውቀዋለሁ። ሸቦ መግቢያና መውጫ ነው የሚያሳጣኝ። ቆሽና ምን ማድረግ አለብኝ? አሁን የሸኘሽን ፖሊስ አጥብቀሽ መያዝ ነው ያለብሽ። ምናልባት ፖሊስ ሊደነግጥ ይችላል። እያሯሯጡኝ እኮ ድንገት ያገኘሁት። አድራሻዋ እንኳን አልተቀበልኩትም። ፖሊስ ከልጅነቴም ሌባና ፖሊስ መጫወት ወዳለሁ። ፖሊሱ ግን ከየት ይመጣል? ሻቦ
እኔ ስገምት ፖሊሶቹ አንተ ለሚያዝ የተጠቀሙት ዘዴ ይመስለኛል። አትገምት። ይግምታሉ። ግምት ግማሽ ልክ ግማሽ ስተት የሆነ ነገር ነው። በዲና ጉዳይ ደግሞ ምንም አይነት ስተት እንዲፈጠራል እ? አንተስ ፖሊሱ ለዲና ምን ሆነ? አያሽቦ እኔ እርግጠኛ አይደለም። ቢያንስ እንደሱ አገምት ግምት እኮ ቢያንስ ልክ የመሆን ግማሽ ይድላል። ግንዴ እናት ዲናን ስታያት ቆንጆናለች? አረቀሽ ማለቴ አራ አምሮባታል። ከኔ በመለይቷ ልከሳና ልጠቁር ነበር የሚገባት። አንተስ ስታያት ቆንጆናለች? ከሳለች አታምርም። ይሄን ሁሉ መስዋዕትነት መከፈልላት ልጅ አታምርም ትለኛል? ማት በለው። ስለፖሊሱ ቶሎ አጣሩ። ዲናን ጂ ባስቸኳይ ከዚህ አገር መውጣት አለብኝ። አሁን ስሟ ዲና ትባላለች። ዲና ላምባ ዲና ዲና ና አይነቷ ቀበጥ ጨምላቃ ነች። ባክ የሷ ስም ከመጨረሻ ነው እንደሚቆላመጠው። ደሞ እኮ ስልክም ተቀያይረን ይዲዲዲዲ ረረረረረ ባሪ ለውጥ ረ መሽኮርመ ትንሱ እርግጠኛ ነህ ግን ጾታ ሳልተለዋውጣችሁ? አሞ ዝም በላንተ እስቲ። ረንዶ አታስቀኝ ተነስና ይሄን ልብስ ቀይር። ደሞ ይሄን የፖሊስ ልብስ ለብሰህ ፊት ለፊት ልተኛ ነው እንዴ? ተነስና ቀይር። ዲና በጣም ያምርባል ብላኛለች። የእውነት እንጂ አልመሰለኝ። ያምርባል ብቻ አይደለም ያለች ሌላ ነገር ምስት ሌላ ነገር። አንተ እሺ እንጃ ደሞ ገና ለገና እሷ ያምርባል አለችኝ ብለ አጃክስ መስለክ ከተማ ለከተማ ዙራ። አረ እንደው ተነስና ቀይር ትንሱታው ወይ መሽኩርም። እሺ ዝም በል በቃ። እንዴ ካቶክ አረ ካቶቀች ቆይ አሁን ዲና ማን እንደሆነች ሞዴሊስት መሆን አለባት። አዎ ሞዴሊስት ናት። ትንሱ እንግዲህ በቃ እንግዲህ መድረክን አዘጋጅና ተንጎራለች። ወይኔ ጉዳችን። አረ በእናትህ ቂሊንጦ ጓደኞቻችን ማን ማን እንዳሉ አጣራ። ምን ያረጋልሃል? መግባታችን ይቀራል እንዴ? የት ቂሊንጦ ነው? ይሁን እናንተ በሰላም ሁሉ ነገር ተተን ስራ በጀመርንበት ሰዓት አይደል እንዴ ሸቦ ይመጣው? ይሄ ጉዳይ ደግሞ ፖሊስ ጆሮ ገባ ማለት እኔ እናንተ የወንጀለኛ ተባባሪ ተብለን እስር ቤት መግባታችን አይቀርም። እሱም ማለት ነው። ለዚህ እኮ አሽና ነቦቸራ ቂሊንጦ ዞን ስንት እንደሆነ አጣራምል። የሆነ ምክንያት ፈጥረን ቶሎ ከዚህ እንዲሄድልን ብናደርግ አይሻል? ማለት ለፖሊስ በመናገር ነው ይስ በሌላ? እሱ ራሱ ግራ ነው የገባኝ። ስትገረፍ ታወራ ምን ሆኖ ነው ሰውየው? ዘና እንበልበት እንጂ ለምን ዘጓል? ክፈተው። አይደለም እኮ ሸቦ፣ በእንደዚህ አይነት ድምጽ ስለማያውቁን ያካባቢው ሰዎችን ፈርተን ነው። ማለቴ ያው ለየት ያለ እንቅስቃሴ ካዩ ምናልባት ለፖሊስ ሄደው ጠቁሞ ምናልባት አንተ ሊያዝ ይችላል ብለን አስበን እኮ። አሃ ገባኝ። እናንተ ልጆች ግን ጸባያችሁ እየተቀየረብኝ እ? እንዴት አመለካከታችሁ ከቂሊንጦ ማረቢያ ቤት ሰፋብኝ ለማለት ፈልጌ በጣም የዋህ ልጆች ሆናል። ባህሪያችሁ እንደ ልጅ አገረድ ገና ለሰለሰ ቢልል ፈልጌ ነው። እኔ ውጭ በሶደሬ ቴሌቪዥን የተላለፉ ፊልሞችን በድጋሚ ለማየት በቲቪ ጀምሮ ፍጻሜውን ያላዩትን ፊልም ለመጨረስ ደስ ባሉት ባሹት ሰዓት ፊልሞችን ደጋግሞ ለማየት በቴሌቪዥን ያልተላለፉ በሶደሬ ድረገጽና አፕሊኬሽን ላይ ብቻ የተለቀቁ ፊልሞችን ለመመልከት የሶደሬ ወራቢ ደንበኛ ይሁኑ።
ሃይ ሰላም ፖሊስ ዜጎቹ በሰላም ሆነው ሲያድሩለት ነው ሰላም የሚሆነው አው ልክ ነህ ግን እንዴት ቤት ይናወከው ቀሽም ጥያቄ ነው ማንኛውም ሰው ከደላላ ከሹፌር ከቤት ሰራተኛ ምንም የተደበቀ ሚስጥር የለም ማለት አልገባኝም ይኸውልሽ ማንኛውም ሰላማዊ የሆነ ሰው በዘረዘርኩልኝ ሰዎች ዙሪያ ውስጥ ህይወቱ ይሽከረከራል ግልጽ አልሆነልኝ ቆመ ይሰማሽኛ ልቀመጥ ምን ነው ስንትሽ መጣልኝ አይ የምትለኝ ነገር እንዲገባኝ ግድ የለም ክንድ ለክንድ ተቃቅፈን ስናወራ በደንብ አስረዳሻለሁ ሻፖ ወደ ውጭ እኮ መውጣት አልነበረብንም ይገባኛል ግን አንዳንዴ እንደዚህ አስገዳጅ ነገር ሲያጋጥም ወጣ ብሎ መመለስ ጥሩ ነው አረ በጣም ጥሩ አድርጋል ንፋስና መቶክስ ይገባልም አሪፍ ነው ለነገሩ እኛም ልንወጣ ስንል ኮ ነው የመጣው ወዴት ነው የምትወጡት ዲና አልፈልጓት ምናምን አላልከም ነው ከዛ በፊት ግን መጠነኛ ያስተላልፍ ለውጥ ማድረግ ይኖርብናል የምን ለውጥ ወዳጅ ምን ፈልገሽ ነው የምታሹ? ምን ፈልገ ነው? መተኮ ሳማሪ የሆነ መድፍ ነገር ይኖራቸዋል? አንተ በቃ እንደ እርጉዝ የማያምር ነገር የለው ባል ለማንኛውም ተዋወቁት ቦቢ ይባላል ሸር ላሰበ ሰው አደገኛ ተናካሽ ውሻ ነው ምን ነው አፈጠጡብኝ ወተተተቱ አላደጉም አጥቢ መስያችሁ የድሮ ፍሬንዶች ናቸው መስመር ቀይረው ግራ ተጋብተው አሁን ወደ አስተላለፋችን እንገባለን ዴቭ እዚህ ከኔ ጋር ካሁን ሰዓት ጀምሮ ትሆናለህ ሁለታችሁ ዲናን ፍለጋ ተሰማራላችሁ አሁን እንበተን እንዴ ማለቴ ለምንድን ነው አስተላለፉ ምናምን ያስፈልገው አሳድግ እዚህ አድርቻችሁ ልትክዱኝ አሰባችሁ በምን ምን አጠፋን ዲናን ከዚህ ሀገር ጃት ቆጣላችሁ ድረስ ከእንደዚህ አይነት ተልካሻ ነገሮች እንድትቆጠቡ አስጠነቅቃችኋለሁ ዳይ አሁን እንበት ተበታ ይቅርታ አድርግልኝ ሰው ዲነ ሹፎ ደገገኝ እሺ እኔ ምራ አንተ ግን ተምረ ዲግሪ ያለ ሰው ነህ እንዴት እንደዚህ አይነት ስራ ትሰራለህ መረረኛ ኑሮ ስራ ማፈላለጉ መረረኝ አንዳንዱ የስራ ልምድ አምጣ ይላል ልክ ዩኒቨርሲቲው ከዲግሪ ጋር የስራ ልምድ አብሮ ይሰጥ ይመስል አንዳንዱ ደግሞ ጾታ አልተመቸኝም ጾታን ቀይር ልክ ይላል እና አልሞከርኩ ምን ጾታ መቀየሩ ነው ከአንድ ቁጥር ወደ 0 አንተ ቀልድ እንግዲህ ስካውን ካንተ ጋር ኩል ጥይት ያመጣውን ሰው ስካውን ከተበቀነው የሚበቃ ይመስለኛል ድርጅታችን በቀጠሮ ለማይገኝ ሰው ግቢ የኔ ቆንጆ እንዴት ነሽ ደህና ነሽ ቁጭ በይ ሰላም ነው ማን ነው ስምሽ አብነት ስፋ ይባላል ዋው ስምሽና ቆንጅናሽ እኩል ነው በቀጠሮ የሚያረፍድ ሰው ብለን ያቆም ከቀጠሮ የሚያረፍድ ሰው አንዳንድ ጊዜ ተለያየ ችግር ሊገጥሞ ይችላል ድርጅታችን ደግሞ ይሄንን ይረዳል ወይ በጣም አመሰግናለሁ በጣም አስተዋይ ሰው ነክ ምንም አይደለም ምንም አይደለም ባይሆን ደክሞሽ እንዳይ ሻይ ቡና ብለን መመለስ እንችላለን አይ እሱ ከደና ነው መቀጠል እንችላለን አንተስ ጎረምሰው በቃ እኔማ ልጅ እንዴ ፈተናውስ ፈተናውንማ ይሄው ጭኖቹ አለፉ እነሱ ገብተው ይሱ እነሱ ካሉኛ ምን እንሰራለን እሺ ቆንጂ እንዴት ነሽ ታዲያ ጥሩ መኝታ አለ እኮ እዚሽ ጋር ታዲያ ረፍት አድርገን እንመለስ ችግር የለውም እሺ ወንጀል የተሰራበት ቦታ በፍጥነት ተደረሰ ወጣቶች ናቸው ሴቷ ድንግልና የተወስዶብኛል ብላ እሪ አትልም ምን ከዚያስ መልሰላት አልኩታ ድንግልናው አላማው ነው እንጂ ማን ያውቃል በድንግልናው ለተሰራ ያሰበችው ነገር ሊኖር ይችላል ምናልባት የሚስ ቨርጂን አምባሳደር ሆና ሊሆን ይችላል እና ምን አለ
ይመርመርልኝ እንደውም የተወሰደው እኔ ድንግልና ነው ብሎ በተራ ወንዱር ያይ እንዴ ካመረ ሊሆን ይችላል ለጊዜው መመርመሪያው ሀገር ውስጥ ስለሌለ ወደፊት እናጣራ ይሆናል ብዬ በራሴ ስልጣን ፋይሉ አርጊዮ ደፈስገብ እናንተስ ግን ድንግልናችሁ ሲወሰድ አላመለከታችሁ ዛሬ መቅዲ ጋር ስለሆነ ማደው ነገዚህ መተናም ተስተይ ይሻላል አይሻል ጥሩ ግቦንጂ ፖሊስ ማህበረሰቡን በውጭ እንጂ ቤት ለቤት እየተመጠመጠ አይጠብቅም ብለው አሰናብቱኝ ያላልኩም እንደዚህ ቤት እኮ የኔ ቤት አይደለም መክሰስ በልተት ይላል መክሰስ አዎ ይሄ በትክክል ከስራችን ጋር የሚሄድ ነገር በልቼው ነው እንዴ በጣም ይገርማል ማለት የቤቱ ነው የግቢው ጽዳት ነው ቆሻሻ ወጋገር ላይ ጠንካራ መሆናችሁን ያሳያል እዚያ አካባቢ የመጡ ቆሻሻ የሚረከቡት እነማን ናቸው ከተማ ውስጥ ያሉትን በሙሉ ቆሻሻ የሚያወጡትን ታውቃቸዋለህ እንዴ ስራ ያለ ምን አመለሽ ያው ፖሊስ ቶኝ እኮ የተለያዩ የማህበረሰብ ክፍሎችን እያገኘሽ ያው ስለላችሁ ያለሽ ምናምን ዛት ሷል ለታሽ እንዴ ስቀልኛ ነው በጣም ኦ ስለመክሰሱ በጣም እናመሰግናለን። ለሁለታሽ አራት ክሶችን በነጻኛ ፖሊስ ጣቢያ ፈቅድልሻለሁ። ማን ነው መከሰሱ? ከግለሰብ እስከ ሀገር መክሰስ ትችያለሽ። ዲሞክራሲ መብትሽ ነው። እኛ ደግሞ አንቀጽ እየጠቀስን ልክ ልኩን እናስገባልሻለን። ቀልድ ነው በእናትህ። አንተስ ደንግጥከት። ደንግጥ ነው። ገበታ ላይ የሳቀም ያሳቀም የእጁን ያገኛል ይላል ህጉ። ያው የሚቴሪ እሺ ባክል እማየና ትራፍ ደርሷል ይያለች ነው አብሉተው ነው ላኩ የቀጠረ ክፍለ ከተማ አረ ነዲና ናቸው እሷ ልጅ ግን ምን አስባ ነው ምን ነው እዚህ ቤት መመላለስ አበዛች መች መጣ ታውቀና እሷ ባትመጣም ስሟ ቤተኛው ነው ያው ደባል ለመሆን ምን ቀራት ብቻ አስረግጠ ነገራት ይሄ የመንግስት ቤት መስሏት ደባል ሆኜ ወርሳለሁ ብላ ከሆነ ንገራት ይሄንን ቤት አባዬ ጥሮ ግሮ ለፍቶ ጉቦ ምስጥ ሲሉ አልቀበልም ብሎ ከኪራይ ሰብሳቢነት ነፃ ሆኖ ነው ይሄን ቤት ሰርቶ ያስረከበት ንገራት እሺ ዲና ዲና አትበል መጀመሪያ አንተ ከገባበት አዘግፍዳ ዲና አንተ ምን ያጨማልካ ጨምላልካ ናናራትን ብለዛ ዲናዬሽ ምን ፖሊስ አይመስልም ተረባክሽ እንኳንስ ለምን ሌባ አይመስልም ማለት ምን አገባ ከሸቦና መሰር ከሚመስሉ ሌቦች ጠብቀኝ ችግር የለብኝም ምን አስብሻል ምን ነው ታይቶኝ ነው ሌባ አይመስልም ሳካሌባ አስጠብቅሽ ተረባክሽ ያሳየኝ ከሌቦች ጋር ሲራራ ከሸቦ ቀጣሪ በዚሁ ፍረቱ ሻምፖ ሲያጠለጥ ኦሻሻውቱ አረናያችሁላችሁ ለተኛበት ኦሻሻውቱ አማያችሁላችሁ ቆሻሻ ያየሩ ነው ለተኛበት ከሌለሽ ከጎረቤትም ቢሆን ተፈደሪና አስጫጭው ኦሻሻውቱ ኦሻሻውቱ ኮሻሻውቱ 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 ምንድነው ኮሻሻውቱ የኛው ጉድ ነው ምን ሆኖ ነው እኛ ቃልም ክፍለ ከተማ ቀጠረኝ ነው ያለው ምን አድርጎ ነው የቀጠረው ኮሻሻውቱ ተለቅፎ ነው ግዴለሽ ኮሻሻውቱ ምን ትይዥለት ነው እህ ያባታችሁ ገዳይ ነገር እንዴት ሆነ? ያው ጉዳዩን መርማሪዎች ይዘውታል። አንተ የማውቹ ልጅ ያለ ለምንድን ነው ያሰሩ? አሰራሩ እንደዛ ስለሆነ ነው። እሺ እንደሱ ከሆነ ጉዳዩን ላንተ እንዲሰጡ ነገ ሄጄ ነግራቸዋለሁ። እንዴ እብልሽ እኮ ቀበሌ ቤት ውስጥ ከሌን አስወጥተህ ከሌን አስገባ እንደሚባባሉት አይነት ጨዋታ እኮ አይደለም። ታዲያ ቆይ ያባታችሁ ገዳይ በፍክክር ሳይያዝ ይቀርም? እማ ያሰራሩ እንደዛ ስለሆነ ነው። ግን ያው የራስን ጉዳይ የራስው ሲይዞ ጥሩ ነው። ታውቃለህ፣ አይዞት ወጣዋለን። ለወጣዋለን በል ወጣዋለን።
እኔ እናታችን የዋህነት እያሳሰበኝ ነው። ፖሊስ ለመሆን ስልጠና እንደሚያስፈልገው ሳታ እንኳን ፖሊስነቴን አምና ተቀብላለች። ይህን ጉዳይ አወቀች ቀን ግን በቃ ምን እንደሚውጠን አላውቅም። ዋይንተንም ቢሆን እንወጣለን። አንተ ብቻ አሁን ዝም ብለህ እንዳሰማሷል። ለምን ወንጀለኛው ባጠገብ ሲያልፍ ዝም አልከው? ማይ ዝም አልኩ ሰላም ብዬ አይደል እንዴ? ለምን ወንጀለኛው ሲያልፍ ዝም ያልከው ነው እኮ ያለ? እናንተን ምስትሮት እኮ ነው ያገኘኋችሁ እንዴ? የሮጠው ሁሉ ደግሞ ወንጀለኛ ነው እንዴ? በዛ ላይ ልጁ ለጤንነት ይሁን ሰርቆ ይሁን የሮጠው ነው በምን አውቃለሁ? ወንድሜ ለምን እንደ ፖሊስ ስርዓት ይዘን አናወራ? እንደ ፖሊስ ስርዓት ይዘን ከሆነማ ወንጀለኛውን አሳደን ና። አልሚ ማዬ የለችም። የት ሄዳ ነው? ለወንድምህ ልትለምንለት ሄዳለች። የምን ልመና መጣሽብኝ? የት ሄዳ ነው? የአባትህን ጉዳይ ልትለምንለት ፖሊስ ጣቢያ ሄደች። ወይኔ ትንሳኤ ጉድፈ። አሎ ታሚ። ሄሎ ትንሱ፣ አዳምጠኛለ? እማዬ እንደፎከረችው ጉዳዩን ለትንሳኤ ስቱ ልትል ፖሊስ ጣቢያ ሄዳላለች። ከመድረሷ በፊት ቀድመ ድረስ። ምን? አዎ እንደተናገረችው ልታደርገው ነው። አለቀልን በቃ ተበላ ትንሳኤ። ኧረ በና ሄደ። ዲና መሰለች እንደደወለችው እማዬ ፖሊስ ጣቢያ ሄዳላለች ነው የምልህ። እማዬ በስመ አብ ወልድ መንፈስ ቅዱስ። ምንድን ነው የለበስከው? ወንጀለኛ እየተከታተልኩ ነው። ይሄን እንደዚህ ለብሰህ? አዎ እንደዚህ ለብሼ ወንጀለኞች እንዳያውቁን ራሳችንን መከለል ስላለብን ነው ማይ። ይልቅ አንቺ ወዴት እየሄድሽ ነው? ወደ ፖሊስ ጣቢያ እየሄድኩ። ለምን? የአባትህን ጉዳይ አንተ እንድትይዘልህ ለምናቸው ነው። አብደሻል እንዴ? እንደሱ በዘመድ የሚሆን ነገር የለም። እንደውም እነሱ የአባትህን ጉዳይ አንተ ተከታተል ብለውኝ ይኸው እሱን ጀምሬ እኮ ነው ወንጀለኞቹ እንዳያውቁኝ ራሴን ቀይሬ መምሮጥ ያለሁት። እስቲ ሙች በላይ ሙች። በቃ አንቺ ጂና ጠቅላላ ጉዳዩን ይነግርሻል። እሺ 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 ይበልሽ። ግላብዝ እመይ ታስበይኛለሽ? ጭራሽ ታስይኛለሽ። ቤት መቼ ነግርሻለሁ? ሂጂ። እሺ በይ። እሺ በቃ ይሄን ጀግና ግን በጊዜ ና ቶሎ እንድትነግረኝ። እሺ እሺ ነግርሻለሁ። እሱን ሰዎች ሽሽ ነበር አንተን ያገኘው ትንሱ። በእናት እንዳስቸግረኝ የሆነ ነገር አድርግልኝ። ቋንቺ ለፖሊሶች ለምን አነግራቸው? ፖሊሶች ያውቁትን አስፈላጊ ነው ልምጃ ይወስዱበታል። ማለት አንተ ፖሊስ አይደለ እንዴ? ማን ያለሽ? ካብላችሁ ማለት ለኔም ቢሆን እኮ ታዲያ ማመልከት አለብሽ። ያስደነግጥኩኝ በጣም። ለምሳሌ አንድ በሽተኛ ለዶክተሩ በሽታውን ካልነገረው በምን ሊያውቅ ይችላል? ምንም። ዶክተሩ መቼም ጠንቋይ አይሆንም። አይደለም አው ኦኬ። ቆይ መች ነው የሚከተለው? ካዩኝ እኔ ያለሁበት ቦታ በሙሉ አሉ። ማለት ምን ነው? እዚያ አካባቢ ሊኖሩ ይችላል? አዎ ሊኖሩ ይችላሉ። ምን ነው? ዲናን አገኛለሁ ብዬ አደዋል። ግን ምንድን ነው? ቤቤቤት የቀረውን እየሮጥን ጨርሰን። የምን ሩጫ? አንተ አትሌት ነህ እንዴ? በይው ያው ወንጀለኛ ስናባራር ምን ነው ግድ የለሽ ብን ይላል። አረ ቆይሽ ትንሳ ያለ ምንም ሳላውቀው ነበር ፍቅር የጀመርነው። ግን እሱ እብድ ነበር። እብድ ታውቃለህ? ለፍቅረኞች ቀን የሚሰጠኝ ስጦታ ምን ቢሆን ጥሩ ነው? ያው ቀይ አበባ፣ ቀይ ቡታንታ፣
ቀይ ጡት መያዣ? ኦ ምን ነው የውስጥ ነገር ዘረዘርኩ እንዴ? እንደሱማ ቢሆን ምን ያህል ጥሩ ነበር መሰለ? ሽጉጥ፣ ጥይት፣ ጩቤ ነበር መሰለ። ህገወጥ መሳሪያ ዝውውር በሽር ተሰሩ ነበር እንዴ? ደና ታስሮልኝ አድራሻዬን አጥፍቼ እፎይ ብዬ ነበር። ትንሱ አንተ ግን ስራ አታስይዝልኛል አይደል? በደንብ ነው። አመሰግናለሁ። ፖሊስ መቼም በሁለት ፍቅረኛሞች ማርጥ ጣልቃ ይገባም እንጂ ልክ አይደለም እጅ በጆሮ ነበር ማስይዝልሽ። እሱ ፍቅረኛ አይደለም ወንጀለኛ ነው። ደግሞ ሁለት ፖሊሶችን ገሎ ነው ከፖሊስ ጣቢያ ያመለጠው። ታው ለፍቅራቹ ትልቅ መስዋዕትነት ከፍሏል ማለት ነው። ሂ ኢዝ ሚስኪንግ ጋይ። ፈራው እንዴ? ለምን አልፈራው? ሮጦ አይደለም እኮ ያመለጠው ፖሊሶች ገሎ እኮ ነው። ስለዚህ ለነሮጥ ነው? አዎ። አንቺ በዚህ ሩጪ እኔ በዚህ ሮጣለሁ። እንዴ? አስደለገጥከኝ። የላስሩ አላማረሽ? በጣም። ቢዝናት አቤት ከረምናታ እንግዲህ እውልሽ አልነገርኩሽም እዚህ ቤት ተመጋቢ በስቷል እንዴት ልንመጣ ደሞ ስመል እግዚአብሔር ያውቃል ምን እግዚአብሔር ያውቃል እንት እኛው ራሳችን ካላወቅንበት አታይም እንዴ አጠቀላለፈ እናቴ ቢ ብሉ እሺ እንዴ ይበላ እንኳን ብሉ ብለሽ እንዲሁም አልተቻለች ከሚንስ ቤት ነው ሊያመጣት ጠብቀኛል ብዬ ሳስብ ጭራሽ ስልኬን ያስበላኝ። ስልኳ ተይዟል። ይኸው የዲና ታዲያ እኔ ስላልተያዘ ለምን በእኔ ያደውላል? እሱ ይሻላል። ኧረ ተው ተው ምን ነው እኔ ያስነካች? ምን እንነክታለም? ያደለው ድንግልናውን አሶስለ ይመጣል። ግን ቀልበን አሶስለ ተመጣለ። አክስም ብለ ዲና አይዲና ሄሎ። አዎ፣ ይሄ እንደ መሳሪያ ቶክስ የሚስረቀበቅ ጣፋይ ድምጽሽን ከወራት በኋላ ሰማሁት። ሸቡ አቡሽ፣ አንቺም እንደኔ ድምጽ እናፍቆሽ ነበር። ስልኬ እንዴት አገኘው? በስልክሽ አትገረቢ። በቅርቡ መጥቼ ሰርቄሽ አንቺንም ካግሪጄሽ ወጣለሁ። ምን ላርግ እኔ? ጥይት አገሪቷ በየቦታው ፎቶ ይለጥፋ። አድናቂዎቼ ነው ታውቂያለሽ። ደሞ እኔ ታዋቂነት ምቾት አይሰጠኝም። ትሰማኛለህ? ሁለተኛ አልታገኘኝ እንዳትሞክር። አሁን ያስኩት ፍቅረኛ ደሞ ጀግና ፖሊስ ነው። ታዲያ ስልክሽ ሲሰረቅ ምን እየሰራ ነበር? ለማንኛውም ከሀገር ስትወጪ የሚያስፈልግሽን ነገሮች መገዛዛት ጀምሪ። እኔ ጥይት አንቺ ጋር ያለውን ንብረቴን መያዝሽም እንዳትረሺ። አይደለም ምን ይነካበት ያየበትን እንኳን አይለቀው። ሄሎ ዲና። አው አንተ ነህ ጀግናው ጥይቴ ፍቅረኛ ፖሊስ የተባለው? ማና ጥይቴ? ማለቴ ማነሽ ጥይቴ? ማና አንተ? እኔ ፍቅረኛህን የምስ
የሰርክ ሌባ። ይኸውልህ እኔ ከልጅነት ጀምሮ ለሌባና ፖሊስ ጨዋታ አለኝ ይወታ ነበር። ታዲያ እኔ ምን አገባኝ? እሱን ቃለ መጠየቅ ስትደረግ ብትናገር አይሻል? ሌላው ደግሞ ልንገር፣ እኔ እንኳን በጥይቴ መተውብኝ እንደው ዝም ብለህ ግደል ግደል ይለኛል። በቅርቡ ዲና ልወስድ እመጣለሁ። በመንገዴ ከገባህ እገድልሃለሁ። ዶ ትንሳኤ፣ አንተ ትንሳኤ! የዲና ሰውዬ ነው። እገድልሃለሁ አለ። ሁለት ፖሊሶችን ገድሎ ያመለጠው ወንጀለኛ። ሃትሪክ ሊሰራብህ ነው። በል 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 ከዛሬ ጀምሮ ዲና የምትባል ልጅ እንዳታገኛት። ኧረ አላገኛት እንዴ! ገና ለገና ተሳምኩ ብዬ ልሞት ነው እንዴ? ከንፈር ስምህማ አትሞትም እንዴ? በከንፈር እገድልሃለሁ ያለ ሌላ ነገር ብትቀምስ አሲድ ውስጥ ሊዘፈዝፍህ ነው። በል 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 ይቅርብ፣ ሁለተኛ እንዳታገኛት። ትንሳኤ ተነስ፣ ጎረቤቶቻችን ተገዳደሉ ተገዳደሉ እኮ ነው የምልህ። ምን ችግር አለ? ጠዋት እንቀብራቸዋለን እኮ። እመይ ደግሞ እንደው ሊግባቡ አሊያም ካልተግባቡ ሊገዳደሉ አይደል እንዴ የተጋቡት? ታዲያ እኔ ምን አገባኝ? ደግሞ ፖሊስ ምን አገባኝ ይላል እንዴ? ተነስ ብል በቃ ተነስ። አቁሙት በያቸዋል። በቃ ችግር የለም፣ እኔ የምከተላለሁ። ተነስ በል ተነስ እንዴ። በቃ ፖሊስ እናንተ ላይ ምስተረሰው እንደውም ጎረቤት ከእናንተ ጥሩ ባህሪ ነው እንደሚገነዘበው እናንተ ተጣላላችሁ ማንም ያለ ነበር። ግን በጣም ያሳዝናል። ጎረቤት እኮ እንቅልፍ እየነሳችሁ ነው ሳጅን መጣላችሁ። እናንተ ምንድን ነው ጎረቤት የምትበጠብጡ? ነውር አይደል እንዴ? ማህበረሰቡ እኮ በሰላም ወጥቶ በሰላም መተኛት አለበት አይደል እንዴ? ሁሉ ጊዜ እናንተን ጨዋት መስማት አለበት? ከዚህ በኋላ የምትቀጥሉ ከሆነ ግን እዛው ቂሊንጦ ነው ስጄ ማስራቸው። ኔትወርክ የለ ዋይፋይ የለ እዛው ነው መረሳቸው። እና ሳማት በቃ ተስማሙ። በቃ እንዳሰልስ ይበቃ። አባይ እሺ ምን ላድርግ? ፈራውኝ እኮ አሁን ነው እጄ ለማየ ትክክለኛውን ነገር መንገር አለብኝ። እንዴት ነው ጥርሶ? እግዚአብሔር ይመስገን። ምን ሆናለሁ ብለሽ እመይ? አቤት። ምን ነው ዛሬ በጊዜ መጣ? ምን እባክሽ፣ ዛሬ ስንቱን ወንጀለኛ መሰለሽ በየጣቢያው ሳጉሪ ያሉ። ጩቤ ተዋጊውን አንድ ጣቢያ፣ ቀማኛውን አንድ ጣቢያ፣ እንደገና የስኳር ሌባውን እንደ ስኳር አፍሼ በየከተማው ስበትነው ነው ያሉ። አይ ጀግና፣ የማን ልጅ ነህና? የኢንስፔክተር ተግባሩ ልጅ እኮ ነህ። አመጣትሽን ወድጀዋል። ከቴሊ ሲም ካርድ አውጥቼ ስደውልልህ ስልክ አታነሳም ነበር። ብታይ ዛሬ ሶስት ወንጀለኞች ባንዴ ይዤ፣ አንዱን በቀኝ አንዱን በግራ አንዱን በጥርሴ ይዤ ስልክ አይጠራም። እንዲህ ሁሉ ሞከርኩ፣ እንዴት ላንሳው? ጀግና እኮ ነህ። ይህ ሸቦ ደግሞ ከሀገር ይዤሽ እወጣለሁ እያለ እያስፈራራኝ ነው። ይህ ሰውዬ ህገወጥ ደላላ ነው እንዴ? እና አንቺ ምን አልሽው? እኔማ ባሌ ጀግና ፖሊስ ነው፣ ይህን እንድታደርግ አይፈቅድልም አልኩታል። አንቺ ግን እየዋሸሽው ነው። የምር ባልሽ ፖሊስ ነው እንዴ? አንተን እኮ ነው። አሀ በተጠንቀቅ ከብቤ ጠብቅሻለሁ አላልከኝም ነበር? አዎ፣ ያው የሰው ልጅ ሰውን እስከ መቼ ተጠንቅቆ ይጠብቀዋል እንጂ ፈጣሪ ሁለታችንን የሚጠብቀን እንጂ ምን ይደረጋል። ቆይ ግን አንተ ፖሊስ ማድረግህ ምንድን ነው? አልሰጡኝ። ለምን? ካለቀ ደርሼ ነዋ። ግን ሰሞኑን በጠዋት በጠዋት ነው የመጣውን እንሰጥሃለን ብለውኝ በሌሊት እየሄድኩ ነው። እንዳንተ ቀልደኛና ተጫዋች ፖሊስ ገጥሞኝ አያውቅም። ምን እናድርግ፣ ያው ሪፎርም ላይ ስለሆነ። እኔ የምለው ነገ ደብረ ዘይት ቤተሰቦች ጋር እሄዳለሁ። ሪኮን ካብረን ብንሄድ ደስ ይለኛል። ምንድን ነው? ድንገት ነው የተኮሰብን። ተረጋጊ። ምን ሆነች ነው? ተረጋጊ። ደግሞ ሲዝትብኝ ነበር፣ ሰሞኑን በሙሉ ሲዝትብኝ ነበር። ሰዎች እየተከታተሉኝ ነበር፣ በጣም ፈርቻለሁ። ማን ነው የዛተብሽ? ደግሞ ስለምንድን ነው በጊዜ ያላመለከትሽ? ለትንሱም እኮ ነግሬዋለሁ። እሱም እኮ
ወንጀለኛ ይዤ ነው ብለህ ዲናን አስረክበህ መጣ? ደወለች። የስልክ ጥሪ ሁሉ እንደ ጎንብ ፍንዳታ ያስደነግጠ ጀመር። አንሳላታ ታዲያ። እሺ ምን ልበላት? አትጨቅጭቅኝ፣ አትድረሽብኝ፣ አልፈልግም፣ እኔ ፖሊስ አይደለሁም በላት። እውነት ነው። እውነቱን ተናግሮ የመሸበት ማድረግ ነው። የሚያሳድርህ ካገኘህ። ሄሎ ዲና፣ ደርሼበታለሁ፣ እየተከታተልኩት ነው። አጠገብሽ ያለውን ፖሊስ አገናኝ። ይቅርታ ኮንስታብል፣ ካላስቸገርኩ እባክህን የህግ ከለላ እንዲደረግላት አድርግ። ይቅርታ ወንድሜ፣ ሳጅን ነኝ። ይቅርታ ሳጅን፣ እባክህን። እሺ፣ ምንም ችግር የለውም። እኔም ሸተኛል እኮ። ምንድን ነው ምንድን ነው ደግሞ? ጫይ መስል እጅን ወደ ኋላ ያጣመር። አይ ሲያሳክከኝ ነው የዘንድሮ ክክ። በቀንም ጀመር ቀወክማ። እንግዲህ ሸቦ ጥብስ ሆኖ ወራል። ምንድነው ዲናን አገኛችኋት? አይደለም፣ ያቺ የዲና ጓደኛ ልጅ አለ የሆነ ቤት ስገባየና። ታዲያ ለምን ይዛችኋት አልመጣችሁ? አረ አብሯት ጀለስ እኮ አይሆንም፣ እንደሆነ አናቅም፣ ከሱ ጋር ነው ያየናት። የገባችበት ቤት የማን ቤት ነው? እሱን አላወቅንም። ታዲያ ነው ሄጄ ላጣራላችሁ? አረ እኛ እናጣራለን። እኛ እናጣራለን። አልዴለክ በውጭ አገር ገንዘብ ለምትከፍሉ ሰብስክራይብ የሚለውን በመጫን በክሬዲት ካርድ ወይም ዴቢት ካርድ በማስገባት በቀላሉ መመዝገብ ይቻላል። ወይም የሱራሌን አፕሊኬሽን በማውረድ በጎግል ፕሌይ ወይም አፕ ስቶር ውስጥ በተመዘገበው ክሬዲት ዴቢት ካርድ በመጠቀም መክፈል ይቻላል። በተጨማሪም ከዚህ በታች በተጠቀሰው ስልክ በመደወል ክፍያ መፈጸም ይቻላል። ደርሰናል። ትንሽ ይቀራል። ቆይ እንጂ አንቺ ቤተሰቦችሽ ቤት ባዶ እጃችን ልንገባ ነው እንዴ? ቢያንስ የሆነ ነገር እንግዛ እንጂ። ጉረኛ ከፖሊስ ደግሞ እዚህ ደግሞ ምን ጠርፎ ልገዛ ማረ? ቢያንስ ፍትህ መግዛት አያቅተኝም። እድሜ ለጉቦ። አንተ ጉቦ ትበላል እንዴ? እንክት ማለት ያው በቀድሞ መንግስት በላ ነበር። በቀድሞስ መንግስት ቢሆን ለምን ትበላለ? ለማመሳሰል ነዋ። እንዴ ብቻዬን አልበላም ብል ምን አስቦ ነው ብሎ ስብሰባ ላይ ቢገመግሙኝስ? የአባት ቤት ሲወረር አብረህ ውረር ነው ጨዋታ? እንደዛ ነው የምትሉ ሲቪሎች? ዛትስ ጉድ። እሺ ጥሩ፣ ምን ይዘን እንሂድ? የሆነ ቤተሰብ የሚያጠግብ ነገር፣ ሆድ ያዝ የሚያደርግ ነገር። ምንድን ነው ናውጣ ብለን ነው የመጣ ነው። እዚህ ምንም ለቅሶ የለም። ወደዚያ ሄደህ ፈልግ። ይሄ ጋሻምባቸው ቤት አይደለም። ይሄ የኔ ቤት ነው፣ የኔና የመቅደስ ቤት። የጮኝ ያሉት ነው ነው እዚህ ነው ነው ይተባል ነው። እዛ ወደዚያ ሄደህ ፈልግ። እዚህ ምንም አይነት ለቅሶ የለም። ሌባ ወሮ ባንዳ ታላቅ እህቴ በጣም ተጫዋችና ደስተኛ ነበረች። በልጅነቷ ያገባችው ባሏ ኤርትራዊ ስለነበረ በኢትዮ ኤርትራ ጦርነት ጊዜ ወደ ሀገሩ ተባረረ። ከዛ በኋላ በቃ እሱን ካጣችሁ በኋላ ምንም ደስታ አልነበራት።
በጣም በጣም አንባይ ተጎዳችሁ። በዛ ምክንያት እስከ ማበድ ድረስ ደርሳ ነበር። ቤተሰብ ሁሉ በሐዘን ተቆርጧል። በጣም ብዙ ጊዜ ተይው እባክሽ። በዛ በማይረባ ወንድማማቾች ጦርነት ጊዜ የስንቱ ቤት ተበትኗል መሰለሽ? ስንቱ ቤተሰብ ከቤተሰብ ተነጥሏል። ለነገሩ ትንሽ ጊዜ ወሰደ እንጂ ያንን ያረጉትን ሰዎች ፈጣሪ ለሁሉም እጃቸውን ሰጥቷቸዋል። ልክ ነህ። አሁን ግን በጣም ያስደስተኝ የነገረችኝ ነገር ነው። ምንድን ነው? ባሏ ከኤርትራ እንደደወለላት እና በቅርቡ ወደ ኢትዮጵያ እንደሚመጣ ነገረች። እሰይ! እንዴ ቀስ! ምንድን ነው ሰው ከተሞቱ ቀስ በፍጥነት ቀንስ ይባላል? እኔንም ይሉን ታስያሽ እኮ። ለነገሩ ዛሬ ይኸውልሽ ለእንግዳው ለባሏ ስም እናወጣለታለን። ማን ብለህ? ግዳይ ዌልካም ነን በለው። ዌልካም ነን ደግሞ ተዛማጅ ይሆናል። እንደውም ዛሬውኑ በሱ ስም ዌልካም ፓርቲ አዘጋጅተን እዛው ስም እናወጣለታለን። ነይ ሀሳባችንን ሰንቅስ። ዘጋችሁ ነው? መንገድ የዘጋችሁ? መንገድ የዘጋችሁት እኮ እናንተ ናችሁ። እኛ ግብር ከፍለን ባሰራ ነው መንገድ ደረትን ገልብጠስ ሲሄድ ትንሽ አታፍራም? ዳይ በቃ ተበዘን። የልማት ምናምን ስብሰባ አደረጋችሁ ዳይ ትሰማለህ? ባሌ በጣም ጀግና ፖሊስ ነው። በእናትህ ሰብስብ አስገባቸው። አስገባልኝ፣ ሰብስባቸው። አንተ ግን ማታ ማታ በጣም ጀግና ነህ። የሰው ልጅ ልዩ ጥበቃ የሚያስፈልገው ማታ ማታ ብቻ ነው። አሁን ቆንጆ አልጋ ፈልገን ተኝተን ስጠብቅሻለሁ። እሺ ልጅ ጀግና። ቤቱ ከፍቅረኛዋ ጋር አብራም ትኖርበት ነው። የልጅቷ ስም መቅደስ ይባላል። መቅደስ አስተውስኩት። አመሶቼ ሳይታወቃችሁ ትልቅ ስራ ነው የሰራችሁት። መቅደስን እዚህ ይዛችሁ አትመጣላችሁ? በምን አምጣት? በእንቅልፍም ቢሆን ይዛት ነው ይሽልጥ እና አሁን ሄደና አምጣታ። ቆይ ከዛ በፊት እቅድና ፕላን ያስፈልገናል፣ ስህተት ውስጥ እንዳንገባ ማለት ነው። አንተ መኪና መከራየት ትችላለህ? እሺ። እሺ አይደለም የሚባለው፣ አዎ ነው የሚባለው። አንተ እሺ አትሰይ ምን ሆነ? እሺ አትበለኝ። እሺ እኛ ሮንቲ ማኑ ምንድን ነው ያደረከኝ? አንቺ ልጠይቅሽ እንጂ ምንድን ነው ያደረከኝ? ወይኔ ፖሊስ ማህበረሰቡን ከወንጀል ይጠብቃል እንጂ የዞረ ሰው ስሜት ይጠብቃል ብሎ ይላከሽን ሰው ብቻ ነገር እንትን ነገር ፈጽመናል። ንገሪኝ በእናት ለሌ ዘይ እኮ ነው ያደረሽ። ወይኔ ጉዴ፣ ምን አይነቱ አቀሌታም ልጅ ነው በእናት። ደ የምን ያዙ ይልቀቁኝ ነው ለሊቱ ሙሉ ላገኘሽው ሰው ባልነት የስታውጂ አይደል? እና እንደዚህ እንድታረጊው እንደዚህ አውራት። እኔም ደግሞ አንድ ባል ከሚያደርገው መስመር አላለሁ። ከሶስቱ የመጎች አንዱን ተጠቅመ። እይ ባክ ያው መጠቀም ይተረፋል። እኔ ይተረፋል። ወይ ዘይ ልክ ማን ልበል? ስምህን አልነገርከኝም። ትንሳኤ ይባላል። ጋሽ ፖሊስ ነው አባቢ። አሀ ነው እንዴ? ጥሩ ነው። ታዲያ በዚህ ወጣትነት ይሄ ሰውነት ምንድን ነው? ዩኒፎርሙ ሲበታል? አይ አባቴ ወፍራም ነው። እንዴ ያባትን ነው እንዴ የምትለብሰው? ማን ነገር? ምን ሆነ የኔ ልጅ? አይ ያባቴን ሙያ መውረሴን ነው።
አሀ አባቱም ፖሊስ ነው ማለት ነው? አዎ ጀግና ፖሊስ ነው። እሺ የኔ ልጅ የፖሊስነት ሙያ እንዴት ነው? ዲዳ አንቺ ዲዳ? አቤት። ነው ወዲ አንተ አባት ፖሊስ ነው አላልሽ? አዎ ምን ነው ታዲያ? ምን ነው በጊዜው አንኮራፋ እንዴ? አባቢ ከሌባ ጋር ሲሮራጣ ነው ምን ነው ከንደም አንኮራፋው? እንደዚህ ተኝቶ ነው ሌባ አባብጦ የሚይዘው? አረ አፍሪካ ባብ ደሞ ሆ በጣም ነው እኮ ነው የሚገርመው። አደባባይ ላይ በጠራራ ፀሐይ እኮ ነው ወንጀሉን ፈጽሞ። ቆይ እንደው ይቅርታ፣ እኔ የወንጀለኛ ፎቶ እንደዚህ ሰናፍጭ እንደሚሆንልሽ አላውቅም። እኔ ራሴ ስለሚያስጠላኝ ነው እንደዚህ ያጣጥፍኩ እና ምን ሰላም ያስቀየምኩሽ ነገር አለ? ያሳየኝ ወንጀለኛ ማን እንደሆነ ግን አውቃለሁ። እኔ ይኸው ታሪኩን ሳይሆን አባቴ ገዳይ መሆኑን ነው የማውቀው። ያ ማንነቱን ሳላውቀው ፍቅረኛ የሆነ ያልኩህ ወንጀለኛው ሸቡ። ምን? አዎ። ወይኔ ሰላም፣ ከአባቴ ገዳይ ጋር አንድ ጭን ውስጥ እንገናኝ። በእውነት አዝናለሁ። አዋርሽን እኮ አረ ምንም ጣጣ የለው። አንቺ ወን ብለሽ ያደረግሽው ነገር አለ። ቤተሰቦቹ ችግር ላይ በነበሩበት ሰዓት በአጋጣሚ ተገናኝተ ለችግር ይደረሰልኝ። ከዛ እየተግባባን ስንመጣ ከኢትዮጵያ ውጪ በጥሩ ደሞዝ እንደሚያስቀጥረኝ ቃል ገባል። ለጉዞ ወጪ እንዲሆን ሺ ይያለኝ ህገወጥ ወንጀሎችን ያሰራኝ ጀመረ። በአጋጣሚ በሆነ ቀን በጨዋታ ማለት የጓደኛዬ መቅሪና የጭኛው አስራ ስነግረው የሆነ ከነሱ ጋር የሆነ ቅርስ እንዳመጣለት አዘዘኝ። አጋጣሚ ደግሞ ቅርሱን ሰርቄ ሳልሰጠው እሱ ሰው ገሎ እስር ቤት ገባ። ከዛ በኋላ መቅሪና ጭኛውን በነሱ ስራ ውስጥ እንድሳተፍና ራሴን እንድችል አደረጉኝ። ከዛም ቅርሱን በድብቅ መለስኩላቸው። መቅሪና ጭኛው ቅርሱን ሲያገኙት እንዴት እንደተደሰቱ ነግራልች። ያኒ በጣም ጸጸተኝ። እና ቆይ አሁን የሚፈልግሽ እንዳለው ከሀገር ሊያስወጣሽ ነው ወይስ ሌላ? አረ ድሮም ለወንጀሉ መጠቀሚያ ሊያደርገኝ እንጂ ፈልጎኝ እንዳልሆነ ገብቶኛል። አሁንም ቢሆን ቅርሱን እንዳመጣለት ነው የሚፈልገኝ። ከረጅም ጊዜ በኋላ ተገናኘን። ከኔ ምን ነው የምትፈልገው? ጥይቴን ብቻ። ዲና በጣም ናፍቃኛለች። የት እንዳለች አላውቅ። አታስቂ። ዲያ የሚዋሸኝ ሰው የዋሸበትን ምላሱን በመቁረጥ ሂሳቡን እንደማወራርድለት ታውቂያለሽ።
ከነ ምላስሽ በሰላም ወደ ቤትሽ ብትመለሽ ያሻል። ጥይት የት ነው ያለችው? ነገርኩ አይደል የት እንዳለች አላውቅም። አንቺ የውሃና ታማኝ ሰው ነሽ። ለመሆኑ ከቤታችሁ የጠፋው ትልቅ ቅርስ ማን ወሰደው ታውቂያለሽ? አረ አላውቅም። እኔ ግን አውቃለሁ። አንቺ ወገብሽን ይዘሽ ለእሷ ትከራከሪያለሽ፣ እሷ ግን ቆንጅዬ ሌባ ናት። ምን? ዲና ናት ተሰረቀችው? አሁንስ የት እንዳለች አትነግሪኝ? ቤተሰቦቿን ልጠይቅ ደብረዘይት ትሄዳለች። ማን ትመለሳለች? ነገ። በጣም ጥሩ። እንዳገኛት ትረጅኛለሽ። ዞራል ማስበረቱ እንዴ? አሁንማ በርትተናል። ልጅም ፖሊስ ሆኖ የአባቱን ገዳይ ለመያዝ ደፋ ቀና እያለ ነው። አልገባኝም። ፖሊስ ማለት እንደናንተ ፖሊስ ነው? እዛ እኮ እናንተ ፖሊስ ጣቢያ ነው የመደቡት። ታይታችሁ አታውቁም? ፖሊስ መሆን እንደዚህ ቀላል ነው እንዴ? እንጃ። የአባቱን ገዳይ ምርመራ እንዲይዝ መድበውታል። ማን ነው እንደዚህ ያለሽ? ልጅ ትንሳኤ። ዋሽተውሻል። ኢንስፔክተር ተግባሩን ኬዙን ያስኩት እኔ ነኝ። ልጅሽ ዋሽቶሻል። ፖሊስ አልሆንም እያልከኝ ነው? አልማዝ፣ ፖሊስ ለመሆን እኮ ስንት ትምህርት ስንት ስልጠና ያስፈልገዋል። ገሎሻል በለኛ። እውነቱን ንገረኝ። ከወንድም ጋር ሆናችሁ ተጫወታችሁብኝ አይደለም? አይደለም ማየ፣ ቆይ ላስረዳሽ። እንደሱ አይደለም። በቃ አትንተባተብብኝ። ንገረኝ ነው ያልኩህ፣ ንገረኝ። ምን አለ ፈጣሪ እንዳንተ በወሰደ። በቃ እሺ፣ አሁን ደውል አገናኘኝ። እሱ የእናንተ መጫወቻ አልሆነ። እማዬ ደወለች። ሄሎ እማዬ። ሄሎ፣ በአስቸኳይ ቤት እፈልግሃለሁ። ምነው ምን ተፈጠረ? ምንም ይፈጠር ምን ቤት ና ብያለሁ። ና አለዛ ሬሳዬን ነው የምታገኘው። ማዘኖች የምን ሬሳ? ችግር ሊኖር ይችላል። እኒ ቶሎ ሊዳ ትንሳኤ ንገር፣ የሰማሁት ነገር እውነት ነው? ንገረኝ፣ እውነት ነው ወይ? ለካ የባለቤቴን ገዳይ ቤቴ ይዤ ነው ቁጭ ያልኩት። እኔን የሚቆጨኝ አንተ ፈሪ መሆንህን እያወቅኩ ልቤ አንተ ማመኑ ነው። አሁን አንተ የተግባሩ ልጅ ነህ። ተግባሩ ወዶሃል። ፈሪ? አዎ ፈሪ ነኝ። ፈሪ ሆንኩት ደግሞ ራሴ ፈልጌ አይደለም። አንቺም በራስሽ እሱም በራሱ እየቃኛችሁ አሳድጋችሁ ነው ፈሪ ያደረጋችሁ። ማንነት ብዬ ብጠየቅ እንኳን ይሄ ነኝም ብለው ማንነት የለኝም። ጨረስ። አባትህ ለእውነት ኖሮ ለእውነት ነው የሞተው። አንተ የውሸት ከምትኖር የእውነት ሞተህ አሳየኝ። ሂድ ውጣ። ይህን ያህል ትልቅ ውሸት ተዋሻለ ብዬ አልጠብቅም ነበር። ያውም የገዛ እናት። ሆን ብዬ አይደለም። ሆን ብዬ አይደለም። ትቀልዳለህ። የእናትን ስሜት ምን ያህል እንደጎዳቸው ግን አውቀሃል? አባቴ ይለኛል መሰለህ፣ ሀገሩና እናቱን የቀጠፈ ለማንም አይበጅም ይለኛል። ከራስ ጋር ለመታረቅ ሞክር። ገደላችሁኝም እንጂ ቀብራችሁኛል። በቃ ተረጋጊ፣ ሁሉም ነገር ያልፋል እኮ። ለሚያልፍ ነገር ለምን ገዚ ትሆኛለች? ረጋቤ። እሺ በቃ ውጣልኝ፣ ውጣ። በቃ የራሱ ጉዳይ፣ የበላህ ሀዋ ይርጋልህ። ግብስብስ ውጣ በቃ። ያቺ ከሀዲ ጓደኛሽ የት እንደደረሰች ደውይና ጠይቂያት። መቼም ጨዋዋ ጓደኛሽ አይደለሽ። አህያን አህያ ማለት መልመድ አለብን።
ሄሎ ዲና መጣሽ? አዎ ቤት እየገባሁ ነው። መጣው በቃ ጠብቂኝ ዘው። ምን ነው ድምጽሽ ደህና ነሽ? አዎ ሰላም ነው መጣው ጠብቂኝ። ይሄ ዲና እንዴት እንደናፈቀችኝ ለነግራችኋል። አዎ ነገርከን እኮ በእንደዚህ አይነት ስሜት ውስጥ ሆኜ ይዛችሁልኝ ብትመጡ እንዴት አሪፍ ነው። ሌላ ነገር እያሰባችሁ ነው ባለጌዎች? በሚሉን አሁን ይዛችሁልኝ ተንሱ ተንሱ ተመለስ። የት ነው መመለሰው? እማዬ ከዛው ታ ትላለች። አንተ እዚህ ተመለስ ትለኛለህ። እኔ በማል ቤት የት ልሄድላችሁ? ትፈልግ ተነፋረክሽ። ተዛዘን ቀረ እንዴ? ትንሳይ ሳይ ና የት ደረስኩ? ምንድነው ይሄ? እን ነው መስማ? እነቱ ማውቃር ሊፈልጋችሁ? አዎ ስራ ይቆሻሻ በሰብሰብ ክብለ ከተማው ይሄንን የቀጠረህ? ይሄንን መኪናም ሰጥቷል። እያ ዲና ደውልልኝ። ለሷ አሁን እነቱን ነግራታለሁ። ንገራት። ሃሎ ዲና ቆይ ዲና ደርሱልኝ ያለች የት ና መኪና ትይዝ ትንሶ መንጃ ፍቃድ ሆነ ያስከ መጣው ያለች የት ሄደ ይሆን? አላውቅ። ምናልባት ያሸቦ የሚባል ሰው እየሳይዛት አይቀር። እሱ ነው የምጠረጥረው። የጓደኛዋን ቤት አቋል እንዴ? ታዲያ እንኳን ደህና መጣሽ የኔ ቆንጆ። እንዳትጠጋኝ። በጣም ናፍቀሽኛል። ነይ እስቲ ሳሚ። ውሻ ይሳመ ዞር በል። ለምን ጥለኝ ሄድክ ነው አይደል ቁጣው? ከዚህ በኋላ የትም ጥይሻለሁ። ነስቲ አሁን ሳሚ፣ በፊት እኮ ሮጠሽ ምንስኑ ከንፈር ነው አልተቀየረም። በዛ ላይ ደግሞ ጩቤ። ነስቲ ሳሚ እና አረጋግጭ። ጥይቲ ዛሬውኑ ወደ ሱዳን ልጅሽ መሄዳለች። ከዛም በሊቢያ ድንበር በኩል ወደ ጣሊያን የሚወስዱን ሰዎች አዘጋጅቻለሁ። አልፈልግም። ለምን? እዚሁ ሀገሬ ሰርቼ እንደምቀየር ስለወኩኝ። ስለዚህ አልሄድም። እዚህ አመዳም ሀገር ምንም ነገር ሰርተሽ መለወጣች። እጅሽ ላይ ያለውን ቅርስ ይዘን ሱዳን እንሄድና 5 ሚሊዮን ዶላር ሊገዙኝ ተስማምቻለሁ። እንደዚሁም በሊቢያ በኩል አድርገው ወደ ጣሊያን የሚያስገቡን ሰዎች አዘጋጅቻለሁ። ሳክ ግባን በኋላ በጥሩ ፍቅር ልጆች ወልደን ደስ የሚል ኑሮ ስንኖር እስቲ። ጨረስክ? ሌላ የምትጨምሪው ነገር አለ? ድሮ ምንም ብለህ እንዳልመጣ አውቃለሁ። ይሄን ቅርስ እንዳመጣለን። ይሄን ቅርስ ደግሞ አላመጣለን። እንዳማረ ይቅር። አልሰጥህ። ለምን? ስለማልሰጥህ። ታመጭባለሽ። አልሰጥህ። ታመጭባለሽ። አልሰጥህ። ታመጭባለሽ። አልሰጥም። ሰጭኝ።
ዲናዬ ምንም ጊዜ የለም። ፖሊሶች እኔን ለመያዝ ያነፈነፉ ይገኛሉ። ስለዚህ ባስቸኳይ ትነግሪኛለሽ አትነግሪኝም? ሌላው እኔ ያሰብኩት ነገር ከማድረግ ወደ ኋላ ብያለሁ። ስለዚህ ልሸኛት? አይ አይ ያለበትን ነገር አለኝ። ካማም እሷን ተዋት በእናት። እሺ መቅደስ ፈልገ ጋሽ ፖሊስ ነው እንዴ? እኔ ምን አውቀው ተናንትና ጧት ስራ ብለ ያወጣች ይኸው እስካሁን ድረስ አልተመለሰች። ለምን ለጋላ መልከች? እኔ ምን አውቀው ጋሽ የራሱ እኮ እንደው ስራ ብለው ወጡ ስንት ጊዜያቸው። እስካሁን ድረስ ለምን ለፖሊስ አላመለከች? ይኸው እሳቸው ፖሊስ አይደሉ እንዴ ያመለከትኩ አይደል እንዴ? ጋሱስ ደሞ እዚህ ምን አባቱ ነው የሚሰራው? የቱ? እኔ ነው የኛ ሰፈር ልጅ እኮ ደፍሮ አው ታስሮ ነበር። አሁን ደሞ እንዴት ፈቱ? ደፋ ደፋ። ጋር ችግር ላይ ነኝ ድረሱልኝ ይያለሽ። አለቃ አለቃ አንፍሱቺ አንፍሱቺ አኩራጁ ሙዋ አንፍሱቺ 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 ሆ አንቺ ካገርስ ቆጣ ድረስ ማሲያጅ አይነሽ ያቺ ነው እናደርስ የፈለከውን አርጋት ድሬላ ነው። አሁን ተከተሉ። ግጨውናይ ግጨውናይ አንተ ፖሊስ ማለት ቆሻሻ አሁን ልብ ይቆይ።
አረ ሰውየውን በዚህ በሽቦ እጅ ገደልከው እንዴ? ተለቀቁት አደጋ ነው ሌላ ሰው ጥራ። ችግር የለውም በእናትህ ነው ሙሉ ጦር አለ። ብዙ ወንጀሎችን ሰርቶ በስር ላይ ያለ ሁለት ፖሊሶችን በመግደል አምልጦ የነበረው ሽመልስ አየለ ወይም ሸቦ የተባለው ወንጀለኛ ሌላ ተጨማሪ ወንጀል ሰርቶ ከሀገር ሊወጣ ሲል ሁለት ጠንካራና ጀግና ወጣቶች በቁጥጥር ስር ሊሆን ይችላል። እኒህ ሁለት ጀግናና ጠንካራ ወጣቶች የኢንስፔክተር ተግባሩ አማረ ልጆች መሆናቸው ተረጋግጧል። እናንተ ናችሁ? አሁን ሳምንሻል ጀግና የጀግና ልጅ መሆን? ኧረ እባክህ መሆናችንን በል። እንኳን እኔ ሆናችሁ ከዚህ በኋላ አባታችሁ አልሞተ። አቶ ትንሳኤ ማን ነው? ሸቦን ያሳስኩት ትንሳኤ ማለት ነው። እማ ይህ ሽልማት እንዳመጠኝ እኔም አለሁበት አላግባብና ለፍቃድ የፖሊስን ስንደለበሳቸው ጥቆሞ ደርሶ ነው የመጣ ነው። ጥያቄ ስለምፈልጋቸው ወደ ጣቢያ እንሂድ። ሶሬ ግሮሰሪ ከውጭ ሀገር ወይም ከሀገር ውስጥ ኢትዮጵያ ለሚገኙ ወዳጅ ዘመድ አስቤዛና ላቂ እቃዎችን ሶሬ ሬስቶር ላይ ዘዙ። በአንድ ቀን ውስጥ እቃውን እናደርሳለን። በብር፣ ዶላር፣ ዩሮና በየትኛውም ሀገር ገንዘብ ሶሬ ሬስቶር ላይ መግዛት ይቻላል። መላኪያ ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። መክፈያ ገጹ ላይ ቢሊንግ አድራሻ ላይ የራሳችሁን ሼፒንግ የሚለው ላይ ደግሞ የቀው ተረካቢ አድራሻ አስገቡ። አድራሻ፣ ፖስታ ኮድ ወይም ሌላ መረጃ ካላወቃችሁ 0 የሚል በማስገባት የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። የመክፈያው ገጽ ቼክ አውት ፔጅ ላይ ማስታወሻ መጻፊያ ቦታ ስላዘጋጀን ተጨማሪ ስልክ ቁጥር ወይም የተለየ የማድረሻ ትዛዝ ካላችሁ መረጃውን ጻፉ። ስልክ ቁጥር ኢትዮጵያ 0953 98 8777፣ አሜሪካ +13 10 570 9291 ይደውሉ። ሶዶሬ ግሮሰሪ።